ጤና ይስጥልን ክቡራን ተመልካቾቻችን፣ ከሐረሪ ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም የህብረተሰቡን ጥያቄ የሚመልሱ የልማት ፕሮጀክቶች ስራ በተሳካ ሁኔታ እንዲጠናቀቅ ለማስቻል የክትትልና ቁጥጥር ስራዎች ማጠናከር እንደሚገባ የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ኡመር ገለጹ። በ2017 በጀት ዓመት በሐረሪ ክልል ኤረር ወረዳ እየተሰሩ ካሉት የልማት ፕሮጀክቶች በመጀመሪያ የሩብ ዓመት የተጠናቀቁ ፕሮጀክቶች ተመርቀዋል። ዘገባው የአብዲ ኡስማን ነው። ቤተልሔም ደሴ ተጨማሪ አላት። በ2017 ዓመት በክልሉ ኤረር ወረዳ በመጀመሪያ ሩብ ዓመቱ የተካሄዱ የልማት ስራዎችን የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ኡመርና በክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጌቱ ወይሳ በተገኙበት ተመርቀዋል። በዚህም የኤረር ዶዶታ ትምህርት ቤት ማስፋፊያ፣ የኤረር ሀዋዬ ትምህርት ቤት አጥር፣ የመብራት ኃይል ማስፋፊያ ፕሮጀክት ተመርቀዋል። የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ሮዛ ኡመር ከተመረቁት ፕሮጀክቶች መካከል የመብራት ኃይል ማስፋፊያ ፕሮጀክቱ ምርትና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንደሚያበረክትና የተያዙ የልማት ግቦችን ለማሳካት ድርሻው የላቀ መሆኑን በስነ ስርዓቱ ላይ ገልጸዋል። ወይዘሮ ሮዛ አክለውም በወረዳው እየተካሄዱ ያሉ ፕሮጀክቶች ያሉበት ደረጃ አበረታች መሆኑን ጠቁመው በዛሬ ዕለትም የተመረቀው የመብራት ኃይል ፕሮጀክት የተለያዩ የልማት ስራዎችን ለማፋጠን ፋይዳው የላቀ መሆኑን ተናግረዋል። እየተሰሩ ያሉ የልማት ፕሮጀክቶች በጊዜና በተያዘላቸው በጀት በጥራት በማጠናቀቅ ለህብረተሰቡ አገልግሎት ክፍት ለማድረግ የሚደረገው የቁጥጥርና የክትትል ስራዎች ተጠናክሮ የሚቀጥል መሆኑን ወይዘሮ ሮዛ አስታውቀዋል። የኤረር ወረዳ አስተዳዳሪ አቶ ፉርቃን ሙሳ በኩላቸው በ2017 ዓመት በወረዳው እየተሰሩ ያሉ 5 የተለያዩ የልማት ፕሮጀክቶች መካከል 2 የተመረቁና 3 ደግሞ ጥር ወር መጨረሻ የሚጠናቀቁ መሆኑን ጠቁመዋል። በመርሃ ግብሩ ማጠናቀቂያ ስነ ስርዓት ፕሮጀክቶቹ በስኬት እንዲጠናቀቁ አስተዋጽኦ ላደረጉ አካላት እውቅና ተሰጥቷል። በመርሃ ግብሩ የሐረሪ ክልል ርዕሰ መስተዳድር ወይዘሮ ሮዛ ኡመር፣ የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጌቱ ወይሳና ሌሎች የክልሉና የወረዳው ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢሬቻ በዓል የምስጋና፣ የፍቅር፣ የእርቅ፣ የሰላም እና የአንድነት በዓል ነው። በዓሉ ልዩ የአብሮነትና የአንድነት እሴት የሚጠናከርበት እንደሆነ የባህል ትውፊት ጥናቶች ያትታሉ። የበዓሉን አከባበር በተመለከተ ሪፖርተራችን ትዕግስት በለጠ ያዘጋጀችውን ዘገባ ሄኖክ ግርማ በተከታይነት ያቀርበዋል። የኢሬቻ በዓል የኦሮሞ ህዝብ ከክረምት ወደ ዝናብ፣ ጎርፍ ከጨለማ ወደ ብርሃን ያወጣቸውን አንዱ ፈጣሪያቸውን የሚያመሰግኑበት፣ የሚሰባሰቡበት፣ አንድነትና ፍቅርን እንዲሁም መተሳሰብን የሚዘክሩበት በዓል ነው። የዘንድሮ 2017 ዓ.ም የኢሬቻ በዓል በፊንፊኔ እየተከበረ ሲሆን ነገ መስከረም 26 ቀን 2017 ዓ.ም ደግሞ በቢሾፍቱ ከተማ የሆራ አርሰዴ የኢሬቻ በዓል በድምቀት ይከበራል። በኦሮሞ ህዝብ ዘንድ ሁለት አይነት የኢሬቻ በዓላቶች ሲኖሩ አንደኛው የኢሬቻ ቱሉ የሚባል ሲሆን በአሁኑ ወቅት የሚከበረው ደግሞ ኢሬቻ መልካም በመባል ይታወቃል። የኢሬቻ ቱሉ የሚከበረው ከበጋ ፀሐይ ወቅት ወደ ክረምት ለመሸጋገር ፈጣሪን ዝናብ የሚለመንበት ሲሆን፣ ኢሬቻ መልካም ደግሞ ከክረምት ወደ ብራ የተሸጋገርንበት ፈጣሪ የሚመሰገንበት በዓላቶች ናቸው። በኦሮሞ ህዝብ ዘንድ በብራ ወቅት የሚከበሩ በዓላት ጎቤና ሹኖዬ ከተከበረ በኋላ የሚከበረው የኢሬቻ በዓል ፈጣሪ እንኳን ከጨለማ ወደ ብርሃን በሰላም አወጣን በማለት የሚያመሰግኑበት፣ በጨለማ የተራራቀ ዘመድ የሚጠያየቅበት ያለበት ናፍቆቱን የሚገላለጽበት ድንቅ የኦሮሞ ህዝብ ከገዳ ስርዓት የፈለቀ በዓል እንደሆነ የበዓል ትውፊት ጥናቶች ያትታሉ። የክረምት ወቅት የማህበራዊ መስተጋብርን የሚያጨናግፍ ጭቃ፣ ዝናብ እንዲሁም ሌሎች ነገሮች ያለበትና ዝናብ ቆሞ ጭቃ ደርቆ ወንዙ ቀንሶ አካባቢው በተለያዩ አበባዎች አሸብርቀው አካባቢው ያምራል። በአሁኑ ወቅት ከሚከበሩ በዓላት መካከል የኢሬቻ በዓል አንዱ ሲሆን በአጠቃላይ በዓለም አቀፍ ደረጃ በሆራ ፊንፊኔና በሆራ አርሰዴ ላይ ተሰባስበው የሚያከብሩትና ከዚያም ሲመለሱ በየአካባቢያቸው የሚከበር በዓል ነው። የዘንድሮ 2017 የኢሬቻ በዓል ሆራ ፊንፊኔ በአዲስ አበባ ከተማ ከሁሉም አቅጣጫ የተወጣጡ የኦሮሞ ህዝብ፣ ብሔር ብሔረሰቦችና ህዝቦች፣ የጎረቤት ሀገራት ልኡካን ቡድኖች፣ የተለያዩ የዓለም ሀገራት ዜጎች የተሳተፉበት በዓል ሆኖ ተከብሯል። የሆራ አርሰዴ ኢሬቻ በዓል ነገ መስከረም 26 ቀን 2017 ዓ.ም በቢሾፍቱ ከተማ በድምቀት ይከበራል። የተማሪዎችን ውጤት ለማሻሻል ሁሉም ባለድርሻ አካላቶች ኃላፊነታቸውን ሊወጡ እንደሚገባ ጥሪ ቀረበ።
የሸንኮር ወረዳ ባለፈው ትምህርት ዘመን በዘርፉ የተሻለ ተማሪዎች ውጤት እንዲመዘገቡ ላደረጉ አካላት አስተማሪዎች፣ የትምህርት ሴክተር አመራሮች፣ ተማሪዎች እንዲሁም የትምህርት ማህበረሰብ አጠቃላይ ላበረከቱት አስተዋጽኦ የምስጋናና የእውቅና መስጠት መርሃ ግብር አካሂዷል። በመርሃ ግብሩ የሸንኮር ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ዙቤር መሐመድ በወረዳ የሚገኙ ትምህርት ቤቶች የተማሪዎችን ውጤት ለማሻሻል በቅንጅት በተሰራ ስራ አበረታች ውጤት መመዝገቡን ገልጸዋል። ነገ ሀገርን የሚረከቡ ትውልድን በእውቀት ለመገንባት ሁሉም ባለድርሻ አካላቶች በቅንጅት መስራት አለበት ያሉት አቶ ዙቤር የትምህርት ማህበረሰብ በሙሉ በእውቀት የተገነባችና ዓለም ላይ ተወዳዳሪ ሀገርን ለመፍጠር በትምህርቱ ዘርፍ ከፍተኛ ትኩረት ተሰጥቶ መስራት አለበት ሲሉ ጥሪ አቅርበዋል። በመርሃ ግብሩ ከፍተኛ ውጤት ላስመዘገቡ ተማሪዎችና ውጤቱ እንዲመጣ አስተዋጽኦ ላበረከቱ አስተማሪዎች ሽልማትና እውቅና ተሰጥቷል። ዘገባውን ያደረሰን ባልደረባችን ዲኒ መሐመድ ነው። በሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ አዘጋጅነት የአካል ብቃት እንቅስቃሴ ተካሂዷል። በሐረር ከተማ ኖር ፕላዛ በተካሄደው የአካል ብቃት እንቅስቃሴ ላይ የተሳተፉ የሐረሪ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ምክትል ኃላፊ ወይዘሮ መፍቷል የስፖርት የእርስ በርስ ግንኙነትና ማህበራዊ መስተጋብርን ከማጠናከር ባሻገር ጤናማና አምራች ዜጋ እንዲፈጠር በማድረግ ረገድ ትልቅ ጠቀሜታ አለው ብለዋል። የአካል ብቃት እንቅስቃሴ አንድነትን፣ ፍቅርን፣ አብሮነትን፣ ወንድማማችነትንና እህትማማችነትን የሚያጠናክር መሆኑንም ወይዘሮ መፍቷል ጨምረው ገልጸዋል። በአሁኑ ወቅትም በሀገር አቀፍና ሆነ በክልል ደረጃ ለስፖርት ልማት ዘርፍ ከፍተኛ ትኩረት ተሰጥቶ እየተሰራበት እንደሚገኝ የጠቆሙት ምክትል የቢሮ ኃላፊዋ የአካል ብቃት እንቅስቃሴ የዘውትር ባህላችን ልናደርግ እንደሚገባም አስገንዝበዋል። የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ባዘጋጀው የአካል ብቃት እንቅስቃሴ መርሃ ግብር ላይ የቢሮ አመራሮችና የተለያዩ የወጣት አደረጃጀቶች ተሳትፈዋል። ዘገባው የሄኖክ ግርማ ነው። ተመልካቾቻችን ከሐረር ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባ የተሸጋገሩ የ2017 ዓ.ም የሆራ ፊንፊኔ ኢሬቻ በዓል በድምቀት ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። በተመሳሳይ ጉዳይም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሆራ ፊንፊኔ ኢሬቻ በዓል በድምቀት እንዲከበር አስተዋጽኦ ላደረጉ አካላትን አመስግነዋል። እነዚህንና ሌሎች ዝርዝር ዘገባዎችን በተለይም ደሴ በተከታይ ታቀርባለች። የ2017 ዓመተ ምህረት የሆራ ፊንፊኔ ኢሬቻ በዓል በድምቀት ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ ደህንነት አካላት ጋር በመቀናጀት አስቀድሞ የስጋት ቦታዎችን ለይቶ በማጥራት በቴክኖሎጂ የታገዘ በርካታ የጸጥታ ኃይል አሰማርቶ ከአዲስ አበባ ከተማ ነዋሪ ከበዓሉ አዘጋጅ ኮሚቴዎችና ከሰላም ሰራዊት ወጣቶች ጋር ተባብሮ በመስራት በዓሉ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ አስችሏል። የበዓሉ ሰላም መጠናቀቅ ለሀገራችን መልካም ገጽታ ከፍተኛ ጠቀሜታ ያለው መሆኑን በመገንዘብ ድርሻቸውን በሚገባ ለተወጡ ለአባገዳዎችና ሀደሲንቄዎች፣ ለበዓሉ ታዳሚዎች፣ ለአዲስ አበባ ከተማ ነዋሪዎች፣ ለበዓሉ አዘጋጅ ኮሚቴዎችና ለሰላም ሰራዊት ወጣቶች እንዲሁም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የተሰጣቸውን ኃላፊነት በብቃትና በትጋት ለተወጡ የጸጥታና ደህንነት አካላት የኢትዮጵያ ፌዴራል ፖሊስ የላቀ ምስጋና አቅርበዋል። በተመሳሳይ መስከረም 26 ቀን 2017 በቢሾፍቱ ከተማ የሚከበረው የሆራ አርሰዴ የኢሬቻ በዓልም ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ህብረተሰቡ ለጸጥታ ደህንነት አካላት የሚያደርገው እገዛ አጠናክሮ እንዲቀጥል የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሆራ ፊንፊኔ ኢሬቻ በዓል በድምቀት እንዲከበር አስተዋጽኦ ያደረጉ አካላትን አመሰገኑ። የሆራ ፊንፊኔ ኢሬቻ በዓል በአዲስ አበባ ከተማ ዛሬ በድምቀት ተከብሯል። ይህንንም ተከትሎ በዓሉ ሴቱን ጠብቆ በድምቀት እንዲከበር ያደረጉ አካላትን ማመስገናቸውን የኦሮሚያ ክልል ኮሙኒኬሽን ቢሮ አመላክቷል። በነገው ዕለትም በቢሾፍቱ ከተማ ሆራ አርሰዴ እንደሚከበር ገልጸው በዓሉ ሴቱን በጠበቀ ሁኔታ በድምቀት እንዲከበር ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
ጎንደር ዩኒቨርሲቲ በመጀመሪያ በሁለተኛና በሶስተኛ ዲግሪ ያሰለጠናቸውን 2593 ተማሪዎችን አስመረቀ። ከተመራቂዎቹ መካከለም 692ቱ ሴቶች መሆናቸውን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን በመረቃው ስነ ስርዓት ላይ ገልጸዋል። ተመራቂዎቹ በመደበኛው በማታና በክረምት የስልጠና መርሃ ግብሮች ትምርታቸውን እየተከታተሉ መሆናቸውም ተናግረዋል። ከተመራቂዎቹ መካከል 1681 በመጀመሪያ ዲግሪ ቀሪዎቹ በሁለተኛና በሶስተኛ ዲግሪ ሰለጠኑ እንደሆነ አመልክተዋል። በተጨማሪም በህክምናው ዘርፍ በስፔሻሊቲና ሰብስፔሻሊቲ 7 የጤና ባለሙያዎችም የመረቃካል መሆናቸውን ተክሰዋል። ዩኒቨርሲቲው የትምርት ድል የሰጣቸው 68 የምስራቅ አፍሪካ ሀገራት ተማሪዎች በመጀመሪያና በሁለተኛ ዲግሪ ትምርታቸውን አጠናቀው ለመረቃ መብቃታቸውንም ተናግረዋል። በመረቃ ስነ ስርዓት ላይ የዩኒቨርሲቲው አመራር አባላትና የተመረቂ ቤተሰቦች የተገኙ ሲሆን በትምርታቸው ከፍተኛ ውጤት ላስመዘገቡ ተመራቂዎች የሜዳሊያና ዋንጫ ሽልማት ተሰጥቷል። ጎንደር ዩኒቨርሲቲ በአሁኑ ወቅት በተለያዩ መርሃ ግብሮች ከ30 ሺህ በላይ ተማሪዎችን ተቀብሎ ያስተማረ እንደሚገኝ ለማወቅ ተችሏል። የውጭ ዜና። እስራኤል የኢራንን ኒውክሌር ማብለያ ጣቢያ መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። ፕሬዝዳንት ጆ ባይደን ከሰሞኑ ከዶናልድ ትራምፕ ተቃራኒ ሐሳብ መስጠታቸው ይታወሳል። ዘገባው የአላይን ነው። ተጨማሪ አለን። እስራኤል የኢራንን ኒውክሌር ማብለያ ጣቢያ መምታት አለባት ብለው እንደሚያምኑ ዶናልድ ትራምፕ ተናገሩ። አንድ አመት ሊሆነው ሁለት ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። እስራኤል በኢራን ይደገፋሉ የሚባሉትን የሊባኖስን ሄዝቦላህና የፍልስጤሙን ሐማስ መሪዎችን እየገደለች ትገኛለች። እስራኤል ላደረገችው ጥቃት ኢራን ከሰሞኑን በእስራኤል ላይ የሚሳኤል ጥቃት አድርሳለች። ይህንንም ተከትሎ እስራኤል በኢራን ላይ ያጸፋ አርምጃ እንደምትወስድ እየዛተች ሲሆን ብዙዎቹ መካከለኛው ምስራቅ ወደ ተባባሰ ጦርነት እንዳይገባ ሰግተዋል። የእስራኤል ዋነኛ አጋር የሆነችው አሜሪካ ከአንድ ወር በኋላ ፕሬዝዳንታዊ ምርጫ ታካሂዳለች። በዚህ ምርጫ ላይ ዋነኛ እጩ የሆኑት ዶናልድ ትራምፕ ደግሞ እስራኤል የኢራን ኒውክሌር ማብላያ ጣቢያን መምታት አለባት ብለው እንደሚያምኑ ተናግረዋል ሲል ሮይተርስ ዘግቧል። የቀድሞ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት እስራኤል የኢራንን ኒውክሌር ጣቢያ መምታት አለባት ብለው ያምናሉ በሚል ለቀረበላቸው ጥያቄ አዎ መምታት አለባት ብዬ አምናለሁ ብለዋል። ተሰናባቹ ፕሬዝዳንት ጆ ባይደን ከሰሞኑ ተመሳሳይ ጥያቄ ቀርቦላቸው ኢራን እስራኤልን ማጥቃቷ ስህተት ነው፣ ነገር ግን እስራኤል ቴህራንን ኒውክሌር ጣቢያ መምታት አለባት ብዬ አላምንም ሲሉ ተናግረው ነበር። ፕሬዝዳንት ባይደን የኢራን ነዳጅ ማውጫ ጣቢያዎች የእስራኤል አጸፋ ጥቃት ኢላማ ሊሆኑ እንደሚችሉ የተናገሩ ሲሆን ኢራን በበኩሏ እስራኤል የአጸፋ ጥቃት ከሰነዘረች ከባድ ጥቃት ይጠብቃታል ስትል አስጠንቅቃለች። የእስራኤል ካቢኔም በትላንትናው ዕለት በኢራን ላይ የአጸፋ እርምጃ እንዲወሰድ ውሳኔ አሳልፏል። በመጨረሻም ስፖርት። እግር ኳስ ለሰላም ለፍቅርና ለአንድነት በሚል መሪ ቃል በሐረር ከተማ የውይይት መድረክ ተካሂዷል። የሚካሄዱ የእግር ኳስ ውድድሮች ስፖርታዊ ጨዋነትን የተከተሉ መሆን እንዳለባቸው ተገልጿል። በተለይም ደሴ በዝርዝር ታቀርባለች። በሐረሪ ክልል ሸንኮር ወረዳ ወጣት ማህበር አዘጋጅነት ሲካሄድ የነበረው የ2016 ዓመት የሸንኮር ፖሊስ ሜዳ የክረምት እግር ኳስ ውድድር በሐረር ጀጎልና በድሪበሪ መካከል በነበረ የፍጻሜ ጨዋታ ላይ የተከሰተውን አለመግባባት ለመፍታት የጋራ የውይይት መድረክ ተዘጋጅቷል። የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ኮሚሽነር ነስሪ ዘከሪያ በፖሊስ ሜዳ የ2016 የክረምት ወቅት የወንዶች የአዋቂ እግር ኳስ ፍጻሜ ጨዋታ ላይ በሐረር ጀጎልና በበድሪ በሪ ቡድኖች መካከል የተፈጠረውን አለመግባባትን ተከትሎ በሁለቱ ቡድኖች መካከል እርቅ ለመፍጠርና ስፖርታዊ ጨዋነትና እግር ኳስ ወዳድ ማህበረሰብ ውስጥ ለማሰረጽ የተዘጋጀ መድረክ መሆኑን ተናግረዋል። በእግር ኳስ ጨዋታዎች ላይ መጠነኛ ችግሮችና አለመግባባቶች ቢፈጠሩም የእግር ኳስ ጨዋታ
ግንባታን የፖለቲካና ድብቅ ዓላማ ማራመጃ መድረክ ሊሆን እንደማይገባም ሐላፊው ተናግረዋል። እግር ኳስ የፍቅር የሰላምና የአብሮነት መድረክነቱን ትቶ ለጸብና ግጭት ምክንያት ሲሆን ውበቱን ያጣል ያሉት ሐላፊው ሐረር የምትታወቅበትን የፍቅርና የአብሮነት እሴትን በእግር ኳሱም መድገም እንደሚገባ ተናግረዋል። በሸንኮር ፖሊስ ሜዳ የጀጎልና በድሪበሪ እግር ኳስ ክለብ አለመግባባትን ወደ ሌላ ፖለቲካ ጉዳይ ለመቀየር ሲንቀሳቀስ የነበረ አካል በመኖሩና ስፖርታዊ ጨዋነትን ያላማከለ አካሄድ በመስተዋሉ ጨዋታው እንዲቋረጥ መደረጉንም ሐላፊው ተናግረዋል። በሁለቱ እግር ኳስ ክለቦች ውስጥ በተጫዋችነትና መራርነት ያሉ አንዳንድ አባላት ባሉበት ቡድን ውስጥም ሆነ ለሰላምና ጸጥታ መስፈን ሊሰሩ እንደሚገባ ጥሪ አስተላልፈዋል። በመድረኩ ላይ የተገኙት የሐረር ጀጎልና በድሪበሪ ቡድኖች ደጋፊዎች በበኩላቸውም በቡድኖቹ መካከል የተፈጠረው አለመግባባት በደጋፊዎች በቡድኑ አመራሮችና በውድድሩ አዘጋጆች ምክንያት መፈጠሩንም ተናግረዋል። ከውድድሩ አዘጋጅ ኮሚቴ የተወከሉት ወጣት ብርሃኑ ስለ ወንድም የውድድሩ ዓላማ ወጣቱ አልባሌ ቦታ እንዳይውልና ጊዜውን በበጎ ስራ እንዲያሳልፍ ለማድረግ ሆኖ ሳለ የጸብ መድረክ መሆን እንዳሳዘናቸው ተናግረዋል። በመጨረሻም የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ በተገኙበት ሁለቱ ቡድኖች ስምምነትና እርቅ አካሂደዋል። ከቦን ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ።